ይቺ ተአምረኛዋና አስገራሚዋ ተክል በአማርኛ አቱች፣ በግዕዝ እጸ መንግስት፣ በትግርኛ አፍቲት ትባላለች። እባካችሁ ዙም አድርጋችሁ ያት። ብዙ ጥቅምና ለብዙ መድኃኒቶች በርካታ ባህላዊ መድኃኒትን ለመስራት ትጠቅማለች። ወደ አጠቃቀሙና ወደ አወሳሰዱ እናምራ። አንድ፣ ለምግብ አለመፈጨትና ለተቅማጥ የአቶች ቅጠል በውሃ ተዘፍዝፎ ይጠጣል። ሁለት፣ ለመተንፈሻ ቧንቧ ችግሮችና ለጉሮሮ ብግነት እንዲሁም ለቶንሲል መጉመጥሞጥና መጥፋት በውሃ ቀላቅለ ማለት ነው። እንዲሁም ለደረቅ ሳል መላውን የእጹን ክፍል ተጠቅሞ ጭማቂውን መጠቀም። ሶስተኛ፣ ለወስፋትና ለሆድ ህመም እንዲሁም ለእባብ ንድፈት ስሩን ማላመጥ። በነገራችን ላይ በዚህ ቻናል ውስጥ 220 በላይ ባህላዊ መድኃኒቶችን የሚያስተምሩና አጠቃቀሙን የሚገልጹ ቪዲዮዎች አሉ። 220 የሚሆኑ ቪዲዮዎች አሉ ማለት ነው። ፍላጎቱ ያላችሁ ስለ ባህላዊ መድኃኒት አጠቃቀምና መማር የምትፈልጉ ፔጁን ሰብስክራይብ ማድረግ ትችላላችሁ። ፍላጎቱ የሌላችሁ ችግር የለውም። አሁን ወደ አቶቹ እንቀጥል። አራተኛው ላይ ደርሰናል። የአቶች ጥቅም ለጆሮ ህመም፣ ፍሬው ተጨምቆ ከዘይት ጋር ተደባልቆ ጆሮ ውስጥ ማንጠብጠብ። አምስተኛ፣ ለጉበትና ለሐሞት በሽታ ፍሬውንና ቅጠሉን ጨምቆ መጠቀም። ስድስተኛ፣ ለሸረሪት በሽታ ቅጠሉን ጨቅጭቆ የተጎዳው አካል ላይ መለጠፍ። እንጀራ እንዳይሻግት በአቶች ቅጠል ቡሃቃውን ማጠብና ጭማቂውን ሊጥ ውስጥ መቀላቀልና መጨመር። አቶች ከዚህም በተረፈ ለብዙ በሽታዎች ጥቅምና መድኃኒት ይሆናል። በነገራችን ላይ አቶች ከልክ በላይ ከበዛ ጉዳትም አለው። ነፍሰ ጡር የሆኑ ሴቶች ይህን ተክል ፈጽሞ እንዲጠቀሙት አይመከርም። ስለዚች ተአምረኛዋ ተክል ቀጣይ ላይ በሌላ ቪዲዮ እንገናኛለን። ለጊዜው ይህን ይመስላል። ኢትዮጵያዊነት ታላቅነት።